ኧረ እባክህ ልጆቹን በሰላም እናሳድግ። ኧረ እባክህ ትዳራችንን ጠብቅ። አሁን በተወደደ ኑሮ እስቲ ኢትዮጵያ 10 ጊዜ ምን ያመላልስሃል? እኔ እኮ ግራ ነው የሚገባኝ እያልኩ ጨቀጭቀዋለሁ። አመት በዓል ሲመጣ ኢትዮጵያ ነው፣ ዘመዶቼ ናፈቁኝ ኢትዮጵያ ነው፣ አዲስ አመት መጣ ኢትዮጵያ ነው፣ እከሌ ታሟል ኢትዮጵያ ነው። እንደው በቃ ይመላለሳል ይመላለሳል ይመላለሳል። 4 ልጆቻችንን እናሳድገው በኔ ትከሻ ነው በአብዛኛውን ጊዜ ስራው እኔ ላይ ነው። እኔ ግራ ገባኝና ምንድን ነው ነገሩ ብዬ ጓደኞቹ ጋር ሄድኩኝ፣ ዘመዶቹ ጋር ሄድኩኝ። ባካችሁ ምንድን ነው ሚስጥሩ? ኢትዮጵያ የሚመላለሰው ምንድን ነው ብዬ ጨነቀኝ። በትዳራችን ያለው ክፍተት እንዳለ ሆኖ የእሱ ደግሞ ከኛ ከኑሮ መራቁ በጣም አሳሰበኝ። ምንድን ነው ችግሩ እያልኩ መፈለግ ጀመርኩኝ። ያለን ኢኮኖሚ አቅምና እሱ ኢትዮጵያ መመላለሱ በፍጹም አይመጣጠንም። በኢኮኖሚ ጉዳት ብቻ ሳይሆን ልጆች አባታቸውን ይናፍቃሉ፣ ማየት ይናፍቃሉ፣ ትምህርት የሚያስጠናቸው ይናፍቃሉ፣ አብሯቸው የሚወጣ የሚገባ አባት ይናፍቃሉ፣ ወስቶ የሚያስናናቸው ሰው ከነሱ ጋር ጊዜ የሚያሳልፍ አባት ይናፍቃሉ። ይሄንን አዩም ግን በጣም በስራ የተወጠረ ነው። ባለችው ጊዜ ደግሞ ኢትዮጵያ ተነስቶ ይሄዳል። ግራ ገባኝና ጓደኞቹ ጋር ሄድኩኝ። እስቲ እንምከረው፣ እመክረዋለሁ፣ አይዞሽ አንቺ አትጨነቅ ያሉኝ ብሎ ብሎ ብዙ ከተመላለሰ በኋላ አንድ ነገር ሽው ሲል ሰማሁ። ኢትዮጵያ ሌላ ትዳር እንደመሰረት አወቅኩኝ። እንዴ አንድ ሰው ትዳር ይዞ እንዴት ነው ሌላ ትዳር ሊመሰረት የሚችለው? እኔና ልጆቹ እያለን ማስተዳደር አቅቶት ሌላ ትዳር ኢትዮጵያ መመስረት ምንድን ነው? እንደ ሰው እንዴት በምን አቅሙ ችሎ ነው ይሄንን የሚያደርገው ብዬ ግራ ገባኝ። ስጠይቅ የሀሳት አዲስ ሊያገባት ሸብረብ የሚለው በእድሜው ከግማሽ ምታንስ ምናልባትም ደግሞ ከመጀመሪያ ልጁ ትንሽ የምትበልጥ ወጣት ልጅ ነው። የኮሌጅ ተማሪ ናት፣ ልትመረቅ ትንሽ ቀርቷታል። እሷን ሊያገባ ሸብረብ እንደሚል ሰማሁኝ። በጣም አዘንኩኝ። በምን አቅም ነው አንድ ሰው ይሄን ትዳር አሜሪካ ያለውን እያፈረሰ ኢትዮጵያ ያለ ትዳር ሊገነባ የሚጥረው? በእውነት እግዚአብሔርን ወይም ፈጣሪና አያፍርም አይፈራም? እንደው ስለ እኔ ብሎ አይደለም ስለ ልጆቹ እንኳን ብሎ ለልጆች ውስጥ ምን አይነት አራያ ነው የሚተወው? በቃ በጣም አዘንኩኝ። ይህንን ማዘኔን ያየ አንድ ጓደኛው ቀረብ አለኝና በቃ ህይወትሽን ኑሪ፣ ልጆችሽን አሳድጊ፣ አንቺ በጤና ኑሪ፣ እሱ እንደሆነ አይሆንሽም። ልቡ ያለው ኢትዮጵያ ነው። በቅርቡ ጊዜ ደግሞ ጠቅሎ ኢትዮጵያ ይገባል አሉኝ። ጭንቅ ነው ወገኖቼ፣ እንዴት ጭንቅ መሰላችሁ? በጣም ይገርማል። እንደዚህ አይነት ውሳኔ በድንገት ተነስቶ መወሰን ብዙ ጊዜ አቅዶ አውጥጥሮ አማክሮ ከሚወስነው በላይ ድብዳ ነው የሚሆነው። በቃ ያስደነግጣል። እንኳን ለእኔ ለልጆቹ እውነታውን መቀበል አቃታቸው። ከዚህ በኋላ ዳዲ ኢትዮጵያ ነው የሚኖሩ አሉኝ። አዎ ለምን አሉኝ። ለኑሯችን የተሻለ ነው፣ እዛ ሰርቶ ገንዘብ ወደዚህ ይልካል፣ እናንተን ጥሩ ያስተምራል ብዬ ሸፋፈንኩት። ምን ብዬ መናገር ይችላሉ? ይሄ እኮ እጅግ ከባድ። የሚቀጥለው ዲቮርስ ነው፣ እኔ እና እሱ መፋታት ነው ያለን ዕጣ ፈንታ። ግን የስንቱ ህይወት ነው እንደዚህ የተበላሸው? የስንቱ ትዳር ነው እንዴ የተፈታው? ኢትዮጵያ ያለችውም ደግሞ የሚገርማችሁ እዚህ ስላለ ነው ቤተሰቡ ምንም የምታውቅ ነገር የለም። እንዳላገባ አዲስ ትዳር እንደሚይዝ አድርጎ ነው የነገራት። እውቀቱን ሲኖራት ስለኛ እንደሚፋቱ ወይም እንደሚጣሉ ኑሯቸው እንደሚናጋ ጥርጥር የለኝም። አንድ ሰው ድርብ ህይወት እንዴት ሊኖር ይችላል? አንድ ሰው ሁለት ትዳር በሁለት ሀገር ውስጥ እንዴት ሊያስኬድ ይችላል? አንድ በአሜሪካ አንድ በኢትዮጵያ ሁለት ትዳር በአንድ ጊዜ ማስተዳደር አይከብድም? በልጆችና በትዳር አጋር ላይስ እንዲህ አይነት ግፍ መስጠትስ መፍጠርስ እንዴት ነው የሚያስችለው? በእውነት እኔ ይህንን መቋቋም የቻልኩት አምላኬን ተማምኜ ነው፣ ተስፋ አድርጌ ነው። ሁለተኛ ደግሞ ለልጆቼ ስል እኔ ጤነኛና ጠንካራ መሆን አለብኝ። በዚህ ተማምኜ ጠንክሬ ኑሮዬን ገፋው። እነኔ ጠንክረው ኑሯቸውን መግፋት ያቃታቸው እህቶቼ ወይም ወንድሞቼ፣ እንዲህ በደል የደረሰባቸው ወንድሞችም አሉ። ምንድን ነው የሚመከሩት? ምንድን ነው የሚነገራቸው? እውነታውን ተቀብለው ለነሱ ያላለው ነገር እነሱ ጋር እንደማይቆም አውቀው ራሳቸውም ከመጉዳት ተመልሰው ኑሯቸውን ወደ ማስተዳደር፣ ልጆቻቸውን በአግባቡ ወደ ማሳደግና ወደ ማስተማር እንዲመለሱ ነው የመመከራቸው። ልቦ የኮበለለ ሰው፣ ድርብ ህይወት የሚኖር ሰው ለነሱ መቼም አይሆንም። ድርብ ህይወት ለማንም አይመች። አዲስ ትዳር መስርቶ የቀድሞ ማፍረስ ለማንም አይበጅም። ይሄ በአሜሪካ የምንኖር ሰዎች እውነታ ነው፣ ገጽታ ነው። ግን ከእንዲህ አይነቱ ድርጊት ልንቆጠብ ይገባል። አዲስ ትዳር ስንመሰረት የቀድሞውን ህይወት የኖርንበትን ልጆቻችንና የትዳር አጋሮቻችንን እየገደልን እየጎዳን ነው የምንሄድ።